ሰላም ጤና አስጥልን የተወደዳችሁ ተመልካቾቻችን እንደምን አላችሁ? ዘውትር ሰኞ ምሽትና እንዲሁም በድጋሚ ማክሰኞ ጠዋት ወደ እናንተ የሚደርሰው ሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ? ሰላም ናሁም። ሰላም ተመልካቾቻችን እንዴት ነህ? አንተ ልጅ አይብኝስካ ሳምንቱ እንዴት ነበር? ሳምንቱ ጥሩ ነበር አንተ ጋስ? መልካም ነበር። የያሆዴ ካፕ በሀዲያ ዞን በወረዳዎችና በከተማ አስተዳደሮች መካከለ በውስጥ ውድድር ሲደረግ የነበረው በዚህ ሳምንት መገባደዱ ይታወቃል። ሀዲያ ስፖርትም ከጃጁራ ከተማና ከሆሳና ከተማ የፍጻሜ ውድድር ተከታትሎ ወደ ተመልካቾቹ አድርሶ ነበር በዚህ ሳምንት። ያው በ20 መዋቅሮች መካከል በ7 ከተማ አስተዳደሮችና በ13 ወረዳዎች መካከል ሲካሄድ የነበረው ውድድር ወደ መጠናቀቁ ደርሷል። ትላንትና በሾኔ ከተማ አስተዳደር መካከል ሲካሄድ የነበረው ውድድር ፍጻሜውን አግኝቷል። ነገ ይጀምራል። ነገ ነሐሴ 21 2016 ዓ.ም ይጀምራል ተብሎ እቅድ የተያዘለት የሀዲያ ዞን ወጣቶችና ስፖርት መምሪያ አዘጋጅነት ይካሄዳል ተብሎ እቅድ የተያዘለት ፕሮግራም ወደ ነሐሴ 24 መዘዋወሩን መረጃ ማግኘት ችለናል። ነሐሴ 24 ላይ ደግሞ ሀዲያ ስፖርት በቦታው ተገኝቶ ፕሮግራሙን እንደሚከታተል ቃል እንገባለን። አዎ፣ ናቲ 24 በአብዮ ኤርሳሞ መታሰቢያ ስቴዲየም በወረዳዎችና በከተማ አስተዳደሮች መካከለ ላይ የያሆዴ ካፕ ክረምት ቱርናመንት ውድድር የሚደረግ ይሆናል። በወንዶችና በሴቶች ነው የዘንድሮ ውድድር የሚካሄደው። በወንዶች ላይ ሁሉም ከተማ አስተዳደሮችና ወረዳዎች የሚሳተፉ ሲሆን በሴቶች ደግሞ ሾኔ፣ ጃጁራ ከተማና ሆሳና ከተማ እንደሚሳተፉ ያገኘነው መረጃ ያመለክታል። በሴቶች ሀዲያ ሆሳና እግር ኳስ ክለብ የሴት ቡድን ማቋቋም እንዳለበት ከኢትዮጵያ እግር ኳስ ፌዴሬሽን በወጣው ደንብ መሰረት ለዛ የሚሆኑ ተጫዋቾች ብቁ ስፖርተኞችን ለመምረጥ ምርጫም እንደሚደረግበት ጭምር ያገኘነው መረጃ ሳያል ከዚህ ፊት ሆሳና ላይ በጎፈር ሜዳ በግል ተነሳሽነት የሚሰሩ ቡድኖችን ተመልክተናል። ጃጁራ በሄድንበትም አጋጣሚ ወደ በሁለት ቡድን ሰሜን ጃጁራ እና ደቡብ ጃጁራ በሚል በሁለት ቡድን ተከፍለው የሚሰሩ ስፖርተኞችን ከዚህ ፊት ሀዲያ ስፖርት ማቅረቡ ይታወሳል። ወደ ሾኔ ከተማም አምርቶ ሴት ስፖርተኞችን ከሚያሰሩ አሰልጣኞች ጋር ሴት ስፖርተኞች ጋር ቆይታ አድርገናል። ሾኔ አካባቢ ላይ ክለብ ላይ የሚጫወቱ ወደ 13 የሚጠጉ ተጫዋቾችን የሚያገኘንበት አጋጣሚ ነበር። ሶስቱ አሁን ደግሞ በክለቡ ላይ በሚደረገው ምርጫ ላይ ተሳታፊ እንደሚሆኑ ያገኘነው መረጃ ያሳያል። አዎ፣ ቅድም ለመጥቀስ እንደሞከርከው ሶስቱም ከተሞች ላይ በሴት ስፖርት የሚሰራውን ሀዲያ ስፖርትም ከስፍራ ሆኖ ያጠናከረው ዘገባ ከዚህ በፊት ምስክር ነው። አርብ ዕለት በሚጀምረው የያሆዴ ካፕ ውድድር ላይም እነዚህ ሶስቱ ከተሞች ላይ ያሉ የሴት ስፖርተኞች እንደሚሳተፉ መረጃ አግኝተናል ማለት ነው። ወደ ቀጣይ ርዕሰ ጉዳያችን እንግባ። ሀዲያ ሆሳና የእግር ኳስ ክለብን ይመለከታል። ክለብን ክለብ ከሚያደርጉ ነገሮች ውስጥ አንዱ ደጋፊ ነው። ደጋፊ 12ኛ ተጫዋች በመባልም ይጠራል። እነዚህን ደጋፊዎች ደግሞ በማህበር ተደራጅተው የሚያስተባብሩ አካላት አሉ። ላለፉት 2 ዓመታት ቆይታ የነበራቸው ደጋፊ ማህበር ፕሬዚዳንቶች ወይም 11 አባላት ያሉት የደጋፊ ማህበር ነበር። ቆይታው ግንቦት 30 መጠናቀቁን ያገኘነው መረጃ ያሳያል። ክለብ ጽህፈት ቤቱ ለማህበሩ አንድ ደብዳቤ ጽፎ ነበር። ደብዳቤውም ለቀጣይ 2 ዓመታት ክለቡን የሚያገለግሉ ወይም ደጋፊ ማህበሩን የሚወክሉ አባላትን ምርጫ እንዲያደርጉ ጠቅላላ ጉባኤ ተጠርቶ ደጋፊ ባለበት ምርጫ እንዲደረግ የሚል ደብዳቤ ጽፏል። ያ ደብዳቤ ለሀዲያ ስፖርት ደርሶናል። በዚህ ጉዳይ ላይ 2 አካላትን አናግረናል። አዎ፣ ሀዲያ ስፖርት በደረሰው ደብዳቤ መሰረት በቀጥታ የሚመለከተውን የደጋፊ ማህበር ፕሬዚዳንት ስለ ደብዳቤው አጠቃላይ ጉዳይ ቆይታ አድርጓል። ቆይታችንን ተከታትለን እንመለስ። ትንሳኤ ታደሰ፣ ለቃለ መጠይቃችን ፈቃደኛ ስለሆንክ ከልብ እናመሰግናለን። የሀዲያ ሆሳና ክለብ ደጋፊዎች ማህበር ፕሬዚዳንት፣ ዛሬ በሀዲያ ስፖርት ጥያቄዎች እንድናቀርብልህ የፈለግነው አንድ ደብዳቤ፣ በክለብ ጽህፈት ቤቱ የተጻፈ ደብዳቤ በእጃችን ስለደረሰ ነው። በቀን 29/11/2016 ዓ.ም ሀዲያ ሆሳና እግር ኳስ ክለብ ጽህፈት ቤት ለሀዲያ ሆሳና እግር ኳስ ክለብ ደጋፊዎች ማህበር በጻፈው ደብዳቤ የቀጣይ የ2 ዓመት የአመራር ምርጫን ይመለከታል ይላል። በጉዳዩ ላይ የሀዲያ ሆሳና እግር ኳስ ክለብ ደጋፊዎች ማህበር የ2 ዓመት ቆይታውን ግንቦት 30/2016 ዓ.ም ማጠናቀቁ የሚታወቅ ነው። ስለሆነም ቀጣይ 2 ዓመታትን የሚያገለግሉ የስራ አስፈጻሚዎች እስከ ነሐሴ 10/2016 ዓ.ም ድረስ መርጣችሁ እንድታሳውቁም ከወዲሁ እናሳስባለን ይላል። ከሰላምታ ጋር በክለቡ ስራ አስኪያጅ አባተ ተስፋዬ ተፈርሞ የወጣ ደብዳቤ ነው። እንዳገኘነው ደብዳቤ ከሆነ ግልባጭ ለኢትዮጵያ ደጋፊዎች ማህበር ጥምረት እንዲሁም ለክለቡ ቦርድ አመራርና ለክለቡ ጽፈ
ደብዳቤት ይላል። በመጀመሪያ ይሄ ደብዳቤ በእናንተ እጅ ደርሷል ወይ? ጥሩ ጥያቄ ነው። በቅድሚያ ሀዲያ ቲቪ በእንደዚህ አይነት ጉዳዮች ላይ ጥያቄዎችን መጠየቁ ጥሩ ሆኖ፣ ግን እስካሁን የተለያዩ ስራዎችን እየሰራን በቆያንባቸው ጉዳዮች አንድም ቀን ሀዲያ ሆሳዕና ደጋፊዎች ማህበርን በዚህ ልክ ጠይቃችሁን አታውቁም። ቅሬታ አለብን እንደ ደጋፊ ማህበር ማለት። የተለያዩ ስራዎችን እየሰራን ቆይተን አንድም ቀን ደጋፊ ማህበርን የሚመለከቱ ብዙ ስራዎች እየሰራን ሲጀመር የተለያዩ ስራዎች ላይ ደጋፊን እየጋበዘ ባሉ ስራዎች ላይ ሳትጠይቁ ዛሬ በእነዚህ ነገር መጠየቃችሁ ቅሬታ ያልሰ ማፈልጋለሁ። ከዚህ ሲቀጥል አሁን በደረሰው ደብዳቤ መነሻለ ደብዳቤው ለቦርድ እኔ የቦርድ አባል ስለው በቦርድ ፔጅ ላይ ነው ያለው። በክልክም ተደውሎ ምንም የተናገረው ነገር የለም። በቦርድ ፔጅ ላይ ተለጥፎ አይተናል። ይሁን እንጂ እኛም እንደ ደጋፊ ማህበር እኛ በሁለት ጥፈት አልቋል። ብዙ ስራ እየሰራን ቆይተን ባለቀው ስራ መሰረት እኛም ዝግጅት ላይ ነን ያለ ነው። ይህንን ከቦርድ ጋር ተነጋግረን ጠቅላላ ጉባኤ ከወርዳት ማተር የክለብ ጽህፈት ቤቱ አይደለም ይህንን ያዘጋጀው የሚጠይቀው መቸዋል። ይሄ የደጋፊ ስራ ነው፣ ደጋፊ ነው ስለ ጠቅላላ ጉባኤ ስለ አዲስ ደጋፊ ስራዎች የሚጠይቀው እና የእኛም ተጠሪነቱ ለጠቅላላ ጉባኤ ስለሆነ ማለት ነው። የደጋፊ ማህበር ኮሚቴዎች ተጠሪነቱ ለጠቅላላ ጉባኤ ነው። ስለዚህ ክለብ ጽህፈት ቤቱ በዚህ ልክ ለምን ከኛ ጋር ማውራት እየቻለ በደብዳቤ መግለጹ አላወቅኩም። ቢሆንም ግን እኛ እንደ አሰራሩ ደጋፊ ማህበር ሁለት ዓመት ከሰረ በኋላ በአዲስ መልክ መደራጀት ይችላል። ይሄ በመመሪያም በመተዳደሪያ ደንባችንም ያለ ነው። ይህንን እኛን ዝግጅት እያዘጋጀን ነው ያለ ነው። በቅርብ ቀን ከቦርድ ጋር አወርተን በዚህ በጠቅላላ ጉባኤ የተለያዩ ሰዎች መገኘት አለባቸው። ከክለብ በላይ ጠባቂ ጀምሮ ሁሉም እንዲገኙ እኛን ዝግጅት እያዘጋጀን ነው። ከዛ መነሻ ለደጋፊዎቻችን የምናታውቅ ይሆናል። ትንሣኤ፣ ለመግለጽ እንደሞከርከው በጠቅላላ ጉባኤ ነው የሚወሰነው ብለኸኛል። ደብዳቤው ላይ እንደምንመለከተው ከሆነ ግንቦት 30 ነው ያለው ደጋፊ ማህበር ስራውን ማጠናቀቅ የነበረበት የነበረውን 2 ዓመት ማለት ነው። ከዚህ አንጻር አሁን 3ኛ ወር ገብቷል። እስካሁንስ ለምን አላስፈጸማችሁም? ደብዳቤ እስኪጻፍስ ለምን ጠበቃችሁ? ያው ደብዳቤ ከተጻፈ በኋላ አይደለም መቼም እናንተ ዝግጅታችሁን መጀመር ያለባችሁ። ሲጀመር ይሄ ደጋፊ ስራ ስለሆነ ብዙ ስራዎችን እየሰራን ባለን ወቅት አንድም የደቡብ አፍሪካ ጉዞ ለመሄድ ጊዜ ነበር። ሁለተኛ እኛም ሪፖርቶችን ጠቅላላ አድርገን አጠቃላይ ነገሩን ለደጋፊ በሚመጥን መልኩ መድረክ አዘጋጅተን ለመቅረብ ነው። ስለዚህ በዛ መልኩ በደንብ ተዘጋጅተንበት ለጠቅላላ ጉባኤ እናሳውቅ ይሆናል። ይሄ ጉዳይ መቼ ይሆናል ብለን እንጠብቅ? የደጋፊ ማህበር አዲስ ምርጫ 2 ዓመት ነው አጠናቋል። እስከ መቼ ያቀዳችኋል? ምናልባት ስብሰባ ካላችሁ እንደ ደጋፊ ማህበር እሱን አሁን እኛ አንድ ላይ ከኮሚቴ ጋር እያወራን ያለ ነው። ከደጋፊ ኮሚቴዎች እያወራን ሪፖርት እያዘጋጀን ነው። ለቦርድ ደግሞ እያሳውቅን ነው። ቦርዱ ፍሪ የሆነበት ቀን እነሱ ጋር እናሳውቃለን። እነሱ እንዳየው የቦርዱ የተለያዩ ስራ አለባቸው። ከቦርድ ጋር በቅርብ ቀን ደግሞ ውይይት አለ። በዛ ውይይት እኔም ቦርድ ላይ ስላለው አጠቃላይ የክለቡም የአጠቃላይ ስራ ሪፖርቶች ይቀርባሉ። በዛ አንጻር የእኛም ስራ ከቦርድ ጋር ሪፖርቱን አቅርበን ቦርዱ ከተለያዩ ነገሮች ፍሪ የሚሆኑበት ቀን ወስነን ለቦርድ አሳውቀን እኛም ወደ ሚዲያ ቀርበን ልናሳውቅ ይሆናል ማለት ነው። ስለዚህ እስካሁን የተወሰነ ቀን የለም ማለት ነው? ቀን አልወሰንም። ቢካውዝ ቦርድ መገኘት ስላለበት ጠቅላላ ጉባኤ ላይ ይገኛል። ለቦርዱ ለማሳወቅ ከቦርድ ጋር እንገናኛለን፣ እናወራለን ብለናል። እሺ፣ ትንሣኤ ስለነበረን ቆይታ ከልብ እናመሰግናለን። ስላቀረብከውም ቅሬታ ተቀብለንሃል፣ እናመሰግናለን ስለነበረን ቆይታ። ቆይታውን ተከታትለን ተመልሰናል። ከአቶ ትንሣኤ ታደሰ ከሀዲያ ክለብ ደጋፊዎች ማህበር ፕሬዚዳንት ጋር ያደረግነው ቆይታ የተከታተልነውን ይመስል ነበር። ያነሳቸው ነጥቦች አሉ። በቀጥታ የደጋፊ ማህበር ምርጫ ከክለብ ስፖርት ጽህፈት ቤቱ ጋር ሳይሆን የሚገናኘው ከጠቅላላ ጉባኤ ጋር ነው የሚገናኘው ያለው ነጥብ ትልቅ ነጥብ ነው ብዬ አስባለሁ። ትንሣኤ ታደሰ ወይም በቅጽል ስሙ ክሮች ጋር ቆይታ አድርገናል። ምላሾችንም ሰጥቶናል። ምላሾቹን ይዘን ደብዳቤውን ለጻፈበት የክለብ ስራ አስኪያጅ ጋር ብናመራስ? የክለብ ስራ አስኪያጁ አቶ አባተ ተስፋዬ ከዚህ ደብዳቤ ጋር በተያያዘ
ላዲያ ስፖርት የሰጡት መላሽ አለ ተከታተለን መልስ። አቶ አባተ ተስፋዬ ያዲያ ሆሳና ክለብ ስራ አስኪያጅ ከኛ ጋር ቆይታ ሊያደርጉ ስለወደዱ ከልብና መሰግናለን። እኔም እጅግ አመሰግናለሁ። ከደጋፊ ማህበር ምርጫ ጋር በተያያዘም የደጋፊ ማህበር ፕሬዝዳንቱን አቶ ተንሰይ ታደሰን አስገብተን በቀጥታ መስመር ስልካችን ላይ ላቀረብንለት ጥያቄ በተጻፈው ደብዳቤ መሰረት የክለብ ጽፈት ቤት ከደጋፊ ማህበር ምርጫ ጋር ቀጥተኛ የሚገናኝበት ጉዳይ እንደሌለውና ጠቅላላ ጉባኤ የደጋፊ ማህበርን ምርጫም ይሁን አፈጻጸም እንደሚከታተል ነግሮናል። አሰራሩ ምን ይመስላል? አመሰግናለሁ። በእርግጥ ደጋፊ ማህበር ምርጫ ጋር ተያይዞ እውነት ነው ጠቅላላ ጉባኤ ነው ይህን ምርጫ ሁኔታዎችንም ማስተካከል የሚችለው። እንደኛ ግን እንደ ክለብ ጽህፈት ቤት የደጋፊ ማህበር ፕሬዚዳንት የክለቡ የቦርድ አባል ስለሆነ ከቦርድ አባላት ጋር ተያይዞ ያሉትን ግንኙነቶች የስፖርት ክለቡ የስራን እንቅስቃሴ ይመራል ይላል እንግዲህ እንደ አጠቃላይ ክለብ ጽህፈት ቤት። ከዚህ ጋር ተያይዞ የቦርድ አባላት የውል ጊዜያቸውን የጨረሱትን ለእነሱ መረጃ መንገድ እና ምናልባት ረስቶም እንዳይሆን አንዳንድ ሁኔታዎችን የማሳወቅ በደብዳቤ የመንገር በካሪም የመንገር ኃላፊነት ይመለከታል ማለት ነው። ምክንያቱም ክለቡን ወክሎ እያንዳንዱ እንቅስቃሴ የደብዳቤ ልውውጥ ስለሚያደርግ ከመመሪያ ጋርም ተያይዞ ደቀስትናንፈት ውላቸውን ጊዜያቸውን የቆይታ ጊዜያቸውን የጨረሱትን አመራሮች ሆን አመራሮችን በደንብ ኦሬንት ማድረግ እና እንደ አስፈላጊነቱ ቶሎ ማሟላት ያለባቸው ነገሮች እንዲያሟሉ የማሳወቅ ስራ ይሰራል ማለት ነው። ክለብ ጽህፈት ቤት በእርግጥ ከምርጫ ጋር ተያይዞ የጠቅላላ ጉባኤ ነው። እሺ፣ ከዚህ ጋር በተያዘ አቶ ተንሰይ ካነሳው ነጥቦች መካከል ይሄ ጉዳይ በቀጥታ የቦርድ ፔጅ ላይ ነው ወይም የቦርድ ቴሌግራም ፔጅ ላይ ነው ተለጥፎ ያገኘነው፣ ለኛ በቀጥታ የተነገረን ነገር የለም የሚል ሐሳብ አንስቷል። ለነሱም አንደኛ ለቦርድ በግልባጭ አሳውቀናል። ለቦርድ አባልም እንደ መሆኑ መጠን አንደኛ ያው ለሱም ይደርሷል ማለት ነው፣ ደርሶታል። ለቦርድ አባል መሆኑ መጠን የክለቡ ማና ኢቨን የደጋፊ ማህበር ፕሬዝዳንት የክለቡ የቦርድ አባል ነው። የቦርድ አባልም በግልባጭ እንዲያውቁ ተደርጓል። ለነሱም አሳውቀናል፣ ለቦርድ አባላትም እንዲያውቁ አድርገናል። አንድ እሱ ነው። ለሱም ቀጥተኛ በሆነ መልኩ ለክለቡ ማነው ለደጋፊ ማህበር ፕሬዚዳንት መልእክት አስተላልፈናል፣ ደርሶታል በራሱ ቴሌግራም ፔጅን። ትከትል ደግሞ ለምክትል ፕሬዚዳንትም አሳውቀናል። ምናልባት መረጃ ለፕሬዚዳንት ብቻ እንዳይሆን ለደጋፊ ማህበር ለምክትል ፕሬዚዳንትም እንዲያውቁና ስራውን ቶሎ በአፋጣኝ በአስቸኳይ እንዲመርጡና ለቦርድ አባል የሚሆን ትክክለኛ የጠበቀ የአገልግሎት ዘመኑን እንደገና ሪቫይዝ አድርጎ ተመርጦ የመጣ የደጋፊ ማህበር ፕሬዚዳንት እንዲያሳውቁና ጊዜም ገድበን አሳውቀን ነበረን። ሰፋ ያለ ጊዜ ነው እንግዲህ የሰጠነው። ኦልሞስት አሁን ወደ ሁለት ወር አልፎ ሶስተኛ ወር እየተገባደደ ነው። ለዛ ምናልባት ረስቶም እንዳይሆን ሪማይንድ ለማድረግም ጭምር ለፕሬዚዳንት ለፕሬዚዳንት እና ለቦርድ አባላት በግልባጭ አሳውቀናል ማለት ነው። እሺ፣ ያው ወደ ሶስት ወር እንደተቃረበ ነግረውኛል። ከዚህ ጋር በተያያዘ ቀጣይ ስቴፕስ ምንድን ነው የሚሆነው? በዚህ የሚቀጥል ከሆነ ቀን እንዳልተቆረጠ አቶ ትንሳኤም ቀደም በነበረን ቃለ መለለስ ላይ ሊነግረን ወዷል። ይህን እንግዲህ ያው አባላት ያው የራሳቸው የሆነ ክትትል ይኖራል ብዬ አስባለሁ። የደጋፊ ማህበር ትክክለኛ ህጋዊ የሆነ መታወቂያ ያላቸው ትክክሉ ክለቡን ፎሎ የሚያደርጉ የሚደግፉ የሚከታተሉ አባላት ራሳቸውን ውሳኔ እንትን የሚሉ ነው የሚሆነው። እንደኛ ግን ያው የቦርድ አባል እንግዲህ ቅድም ብያለሁ ህጉን የጠበቀ መስፈርቱን ያሟላ ሰው ነው የቦርድ አባል የሚሆነው። በቀጣይ እንግዲህ ከዚህ ጋር ተያይዞ እንግዲህ ወይ ድጋሚ ደብዳቤ መጻፍ አስፈላጊ ከሆነ ደብዳቤ እንጽፋለን። እንደ አጠቃላይ የቦርድ ውሳኔ ነው የሚሆነው። በቦርድ ውሳኔ ወስንም ቀጣይ ስቴፖችን ሂደት የምናሳውቅ ነው የሚሆነው ማለት ነው። አቶ አባተ ተስፋዬ በዚህ ጉዳይ መልስ ሊሰጡን በቀጥታ መስመራችን ስለገቡ ከልብ እናመሰግናለን። ቆይታውን ተከታትለን ተመልሰናል። የክለቡ ስራ አስኪያጅ እንዲሁም ደግሞ የደጋፊ ማህበር ፕሬዝዳንቱን በቀጥታ የስልክ መስመራችን አስገብተን ሀሳባቸውን ለተመልካቾቻችን ለእናንተ ያደረስን ይመስላል። አሁንም ከሀዲያ ሆሳዕና እግር ኳስ ክለብ ሳንሄድ የተጫዋቾች ዝውውር የ2017 ቀጥሏል። ሀዲያ ሆሳዕና ትንሽ ተቀዛቅዟል። ባለፈው ሳምንት በፋሲል ከነማ ለሰባት ዓመት ቆይታ የነበረውን ሚኬል ሳማኪን ማስፈረም ተችሏል። ይህ ግብ ጠባቂ 2013 ዓ.ም የኢትዮጵያ ፕሪሚየር ሊግ ኮከብ ግብ ጠባቂ አሸናፊ መሆን የቻለ ግብ ጠባቂ ነው። ላለፉት 7 ዓመታት በኢትዮጵያ በነበረው ቆይታ ጥሩ እንቅስቃሴ ማድረግ ችሏል። አምና በፋሲል ቤት የተቀዛቀዘ ዓመት ነበር ማሳለፍ የቻለው ማለት ይቻላል። በአሰልጣኝ ውበቱ አባተ አማካኝነት በአጫዋት ምክንያት እንደሆነ ነው ያለን መረጃ። ሀዲያ ሆሳዕናን ለቀጣይ አንድ ዓመታት ለመቆየት ፍርሚያውን አኑሯል። ሀዲያ ሆሳዕና እንዳልከው የዝውውር ጉዳይ ቀዝቀዝ ብሏል።
አዎ ባለፉት ሳምንታት የተሻለ ነበር። በተለይ ሶስት ተጫዋቾችንም በሁለት ቀናት ውስጥ ነበር ያመጣው። ከዛ በኋላ በርካታ ዝውውሮች ይጠበቁ ነበር። በተለይ ከአማካይ ስፍራ አንጻር የክለቡ አሰልጣኝም በቴክኒካል ዳይሬክተር በኩል ያሉ ባለሙያዎችም የክለቡ የ2016 ዋናው ደክመት የአማካዩ ክፍል ነው እንደማለታቸው መጠን ከዛ ጋር በተያያዘ ስራዎች ይሰራሉ ተብሎ ተጠብቆ ነበር። ከዛ አንጻር ትንሽ የተቀዛቀዘ ነው። በጭምጭምታ ደረጃ ያሉ መረጃዎች አሉ አማካዮችን ለማስፈረም እንዲሁም ደግሞ ከአጥቂ ጋርም በተያያዘ ማለት ነው። ነገር ግን አንድ ዜና ያለው በ2016 6 ግቦችን ከመረብ ማሳረፍ የቻለው ሀዲያ ሆሳዕና ዳዋ ሁቴሳ ከሀዲያ ሆሳዕና መለያየቱ እርግጥ እየሆነ የመጣ ይመስላል። በትክክል ናሁም ዳዋ ሁቴሳ ከሀዲያ ሆሳዕና ጋር የማይቀጥልበት እድል ሰፊ እንደሆነ ያገኘነው መረጃ ያሳያል። ምናልባት አዲስ ነገር ካልተፈጠረ ዳዋ ሁቴሳና ሀዲያ ሆሳዕና ተለያይተዋል ማለት በሚቻል ደረጃ ደርሷል። የውጭ ሀገር ዜግነት ያላቸው ተጫዋቾችን ክለቡ እያናገረ ይገኛል። በቀጣይ ቀናት ውስጥ አዲስ ነገር ካለ ሀዲያ ስፖርት ተከታትሎ ይዞ የሚቀርብ ይሆናል። አማካይ ላይ፣ አጥቂ ላይ እና አንድ ግብ ጠባቂ ክለቡ እንደሚያስፈርም ያገኘነው መረጃ ያሳያል።